እሸቱ ጥሩነህ ባላለው በሙያ ሰዓሊ ነኝ። የኢንላይትመንት አርት አካዳሚ መስራች ከሆኑት አንዱና መምህር ነኝ። የኢንላይትመንት አርት አካዳሚ በሌላ አማርኛ ስሙ አብርሃይ ጥበብ ደብር ነው የምንለው። የኢንላይትመንት አርት አካዳሚ መሰረት አድርጎ የተነሳው መሰረታዊ የስዕል ዕውቀትን ማስተማር ነው። መሰረታዊ የስዕል ዕውቀት ማለት basic element of arts የምንላቸው ናቸው። እነሱን በማስተማር ከዛ ቀጥሎ ወደ ኪነቅብ ወይንም ወደ ፔይንቲንግ ማስገባት ነው። መሰረታዊ የስዕል ትምህርት አስተምሮ ወይም ቋንቋዎችን አስተምሮ ወደ ኪነቅርጽ ማለት ስካልፕቸር፣ ወደ ኪነቅብ ወይም ፔይንቲንግ፣ ወደ ኪነ ህትመት ወይንም ግራፊክስ፣ ወይንም ወደ ሌሎች የጥበብ የስዕልና የእይታዊ ጥበብ ሙያዎች ማስገባት ይችላል። እኛ ግን ለጊዜው ያዝነው አሁን ባለው ሁኔታ ያዝነው ካለንም የትምህርት ቤት ስፋትና ጥበት አኳያ ከመሰረታዊ ትምህርት በኋላ ወደ ፔይንቲንግ ወይም ወደ ኪነቅብ ነው የምናደርሳቸው። መሰረታዊ ትምህርት አስተምረን ራሳቸውን እንዲችሉ ነው ተማሪዎቻችንን ያዝነው። ይሄ አንዱ አቅጣጫችን ነው። ሁኔታዎች ከተመቻቹና ከፈቀዱ ደግሞ ወደፊት ምናልባት ቅርጽ ወይም ግራፊክ አርት እናስተምር ይሆናል። ሙዝዝም ሙጥጥም ብለን ያዝነው ነገር ቢኖር መጀመሪያ መሰረታዊ የስዕል ዕውቀትን ለማንኛውም ሰው ማስተማር ነው። ይሄ እድሜ አይገድብም። ህፃንነት ወይም ሽምግልና የሚል ወሰን የለውም። የትምህርት ደረጃ የሚል የለውም። በትምህርት ቢሮ ባራዳ ክፍለ ከተማ ኢመደበኛ ትምህርት ነው የሚባለው እና ውስጣችንን መንሰራውን እንግዲህ በዚህ መልክ አፍጣጫ ሲዘን ነው መንሰራው። ሙከራዎች ይደረጋሉ። አሁን በእኛ ሙያ ውስጥ በስዕል ሙያ ውስጥ የተለያዩ ትምህርት ቤቶች ተከፍተው ነበር፣ አቋርጠዋልም። የራሳቸው ምክንያት ሊኖር ይችላል፣ በርግጥም አለ። ሁለተኛ ደግሞ በስነ ጥበብ ትምህርት ውስጥ ትልቁ ችግር መጀመሪያ የራስን አቅጣጫ ማስቀመጡ ይመስለኛል። ያን አግኝቶ ትርፍና ክስረትን አስቀድሞ መተንበይ ያስፈልጋል። ምንድነው ማግኘት ያለብኝ ከዚህ ውስጥ? የኔ ትርፍ የት ጋር ያለው የሚለውን ማዘጋጀት አስቀድሞ ማቀድ ያስፈልጋል። ለምሳሌ ይሄ የኛ ትምህርት ቤት ሲቋቋም የመጀመሪያውን 4 እና 5 አመታት እርግጠኛ ሆነን የተነሳ ነው። ልክ አንድ ህንጻ ሲመሰረት ወይም ሲሰራ ወደ ታች ጥልቅ አርጎ ቆፍሮ መሰረቱን ጥሎ እንደገና ቀስ ብሎ እንደሚነሳ አንዱን ወይም ደግሞ ኮለሙን እንደሚያወጣ ሁሉ ወደ ታች ጥልቅ መቆፈርና መግባት በማይነስ ውስጥ መቀመጥ እንዳለብን አስቀድመን ተንብየናል፣ አውቀናል። እና ለመጀመሪያ ጊዜ ስንጀምር በ7 ተማሪ በ3 ደግሞ የነጻ ተማሪዎች ነበር የጀመርነው። 10 ተማሪዎች ናቸው የመጡት። ትምህርቱ ሁለት ባህሪ ያለው፣ አንደኛ ማስተማር ብቻ አይደለም፣ ቦታ ስፍራ ማግኘት ይፈልጋል። ቤት ክራው በተለያየ ጊዜ ያድጋል። አንዱ ችግር ይሄ ነው፣ ቤት ማግኘት ነው ያስቸግረው። ለቤት ክራው የሚከፈለው ደግሞ አንዳንዴ ከተማሪ ቁጥር ጋር የማይግባባ ነው። ሁለተኛ ትምህርቱን መሰረታዊ ዕውቀቱን ለማስያዝ አስፈላጊ የሆኑ ቅድመ ዝግጅቶችን አድርገናል። አንደኛ መጽሐፍቶች አሉን። ሁለተኛ በአማርኛ ቲዮሪውን ወይም ደግሞ ንድፈ ሐሳቡን በሃሊዮቱን ነው የምንለው እኛ ሃሊዮተ ጥበብ፣ ያንን አዘጋጅተናል። የምናስተምረውንም አስበን አንጥረን ነው ያወጣነው። ምክንያቱም ከተለያየ ሀገር ያለው ዕውቀትን በተቻለ መጠን ሰብስበናል። ሌላው አብርሃይ ጥበብ ደብር የደብር አካሄድ የአንድ አብነት ትምህርት ቤት ወይም የቄስ ትምህርት ቤት ድሮ ቅን የሚያስተምረው የተማረ ያስተምራል የሚል አይነት አካሄድ ያለው ያለ ነው። መጀመሪያ የመጣው የሚቀጥለውን ፊደል ያስቆጥራል፣ ዳዊት የደገመ ሌላውን ወንጌል ያስቆጥራል፣ ቅኔ ውስጥ የገባ ዳዊትን ያስቆጥራል የሚባል አይነት ሲስተም ነው የዘረጋነው ወይም ስርዓት። እኛ ጋር አስተማሪ ብዙ አይደለንም። በሱ መልክ ስታዩ ይሄ ሁሉ ተማሪ ሊማር አይችልም። ነገር ግን ትንሽ ቀድሞ አንድ ወር ሁለት ወር የተማረ አዲስ ሰው ሲመጣ ያስረዳል፣ ያግዛል። እኛ ጋይድ እናደርጋለን፣ ኮንትሮሊንግ ግን እርስ በርሳቸው ነው የሚያደርጉት። ስለዚህ ይህ አይነቱን አካሄድ ይዘን ነው የጀመርነው። ስለዚህ ክብደቱን ሙሉ ለሙሉ በእኛ ላይ አልጣልነው እና በዚህ መልክ ነው የምናስተምረው። ስለዚህ በአስተማሪ ብዛት አልተጣበብንም፣ አልተቸገርንም። ሁለተኛው የማስተማር ሂደታችንን አላቋረጠብንም። ሌላው ሶስተኛ ችግርና እንትን መወጣት ያለበት እያንዳንዱ የሚመጣ ተማሪ ሁሉ እውቀት አለኝ ተሰጥቷልኝ ብሎ ነው የሚመጣው። ነገር ግን እዚህ መማር ሲፈልግ በጣም አስቸጋሪ የሚሆነው በአንድ ጊዜ ሁሉን ነገር ለወቅ ይላል። ያንን አይዞ ቀስ በቀስ ነው የሚደረሰው። ተረቶች እናወራለን፣ ሁሉ ነገር እናወራለን፣ እንቀልዳለን። አንዳንዴም እንደመስበልም አስተውል አረጋ ብለህ ይያለን የሙዚቃውንም እንዘፍንለታለን። አንዳንዴ ደግሞ ቀስ በቀስ እንቁላል በግብ ሄዳለን እንላለን። አንዳንዴ ደግሞ የታየ የተስተዋለ የታሰበ ይያለን። በስዕል ጥበብ ውስጥ ማየት ማሰብ
مسالي ميلون كاس بكاس يبتننا يسوقنا إنيا 7% نو من الناس تمرو يميل أسابي لنا 7% ويالو تماري بوستنو تالنتو مفلق على بتماري نو إنيا قايد يارقل ويم يمرا ودا فرسو ودا ونز مدرس يميلون principle نازنو وهندي تتا عنا ركوم فرسون قن إذا مدرس يتشالال تماري ونقن ودا ميفلق وقت أجا ما سايت يتشالال يعني نو قد قن بقد تتا عنا لم عنا سجقرم ولتنا قرنو قد أولا ما استمارم بيهون بوثا ما يتياس بلقال ياندان رمو يهون قلزم بنجمر ቦታ ይፈልጋል ቦታው ካልተፈቀደ ደግሞ ማስተማሩ ይሰነካከላል ግራፊክ አርት እንዳናስተምር የራሱን ይቻለ የስፔስ ይፈልጋል ቦታ ስለዚህ እነዚህን ሁሉ አስበን ነው ሌላ በመጀመሪያ መንገር ያለበት ያንዳንዳችን አመንንበት ነው የጀመርነው እዚህ ውስጥ የመሰረት ነው አስናቀ ክፍሌ ሳአሊ አብሮ የመሰረተ ነው ከመጀመሪያው ምን እንስራ የሚለውን በሱ ስሜት ወይም በሱ ሐሳብ መጀመሪያ የታሰበው ጋለሪ ለማን ከፍተም አስቱዲዮ ለማን ከፍተም የሚለው በኔ ደግሞ ለምን አናስተምርም የሚል ሐሳብ ይዘን የተነሳ ነው የሁለታችን ሐሳብ አገናኝተን ማስተማርም በሂደት ደግሞ ጋለሪም ወደፊት መክፈት ይቻላል የሚል እቅድ ውስጥ ከተናል አሁን የትምህርታችን እቅድ ሰፊ ነው አሁን የባለው እድገት እንደው ምን ይችላል ያህል መፍጠር አልቻልንም እንጂ ሰፊ እቅድ አለን የራሱ ጋለሪ እንዲኖረው እንፈልጋለን ትምህርት ቤቱ ማለት የተማሪዎቹ ስራ መታየት አለበት ዋጋም ካገኘ ዋጋ ማግኘት አለበት ራሳቸውን መቻል አለባቸው የሚል ሐሳብ አለ እንደዚህ አይነቶችን ነገሮች ሁሉ እናስባለን ሁለታችንም በፍቅር ነው የጀመርነው ለማስተማር ባክብሮት ነው የጀመርነው ለማስተማር በኔ በኩል ገና ውጭ ሀገር ሄጄ የመጀመሪያውን የውጭ ሀገር ትምህርት ስቀምስ ከመጀመሪያ አመት ተማሪነቴ እስከ መጨረሻ አመት እስከመጣ ድረስ ብዙ መጻፍ ነው የገዛሁት ለማስተማር ራሴን አዘጋጅቼ የመጣሁት ይሄ ህልምና ምኞቴ በኢትዮጵያ አቆጣጠር 71 ነው የተመሰረተው እኔ የመጣሁት 76 መጨረሻ ወይም 77 መጀመሪያ ላይ ነው ከዛ ጊዜ አንስቶ የማስተማር ፍላጎት ነበረኝ ከ600 ኪሎ ግራም በላይ መጻፍ ይችላል የመጣሁት ይሄ እንግዲህ ምን እንትን ዴስቲኒ ወይም ደግሞ እድሉ ምን እንደሆነ በማላቀው ዓለም ውስጥ ነው የመጣሁት ይሄን አላማ ይዤ 3 አመት አርት ስኩል አስተማርኩ ከ3 አመት ውስጥ ሁለቱን ነው ያስተማርኩት ከዛ ነፍሴ ማዳን ነበረብኝ ወደ ባህል ሚኒስቴር ተቀየርኩኝ ባህል ሚኒስቴር ከ20 አመት አካባቢ ሰራሁኝ ቀድሞ አገር ፍቅር 3 አመት ሰርቻለሁ በኋላም አርት ስኩል 3 አመት አስተምሬያለሁ 19 አመት ባህል ሚኒስቴር ሰራው በቀኝ ብዬ ከባህል ሚኒስቴር ደግሞ ለሽሽት ለነፍስ ለማዳን ነው የገባሁት ራሴን ፍለጋ ይሄን ትምህርት ማቋቋም ምኞት ነበረኝ ጓደኛዬ ወይም ያስተማርኩት ልጅ እንዲህ አይነት ምኞት ነበረው ሐሳባችንን አገናኝተን መስራት ፈለገን እዚህ ትምህርት ቤት ውስጥ ቁጥራቸው ብዙ አይሁን እንጂ የውጭ ዜጎችን መማር ጀምረዋል እንቀልዳለን እንደውም ኮሽ ነጭ አስተምሮኝ ነጭ ያስተማርኩ ነው ዛሬ ላለው ለምን በድሬም